ዲጂታል ወርልድ ተከታታዮች እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ለቻናላችን አዲስ ከሆኑ የደወል ምልክቷን በመጫን ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። እንዲሁም ሳብስክራይብ ያደረጋችሁ ልጆች እናመሰግናለን። ግን የተለያዩ ቪዲዮዎችን ለማየት ስትጀምሩ ላይክ በማድረግ እንዲሁም ደግሞ ቻናላችን እንዲያድግ ስለምንፈልግ ለተለያዩ ልጆች በተለያዩ ሶሻል ሚዲያዎች ላይ ሼር ማድረግን አትርሱ እላለሁ። ለትብብራችሁ አመሰግናለሁ። አሁን ቀጥታ ወደ ቪዲዮ ይዣችሁ እሄዳለሁ። የዛሬ ቪዲዮአችንም የሚያተኩረው ጀነራል ፊዚክስ ቻፕተር 2 ላይ ይሆናል ማለት ነው። አሁን ቻፕተር 2 ልንጨርስ ወደ መጨረሻው አካባቢ እየተቃረብን ነው። ስለዚህ ፓወር ኤንድ ሊነር ሞመንተም እንዲሁም ኮንዘርቬሽን ኦፍ ሊነር ሞመንተም፣ ኮሊዥንስ፣ ኢላስቲክ ኮሊዥን ኤንድ ኢንላስቲክ ኮሊዥንስ የሚባሉ ኮንሰፕቶችን ለማየት እንሞክራለን። ስለዚህ ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ማየት ነው ማለት ነው። አሁን እንጀምራለን ማለት ነው። እሺ ከለር እንምረጥና እሺ ይሄን አደረኩት። ስለዚህ የመጀመሪያ ቶፒካችን ምን ይሆናል? ፓወር። በጣም ጥሩ ፓወር ይላል። እሺ አሁን ፓወር ኢዝ ዲፋይንድ አስ ዘ ታይም ሬት ኦፍ ኢነርጂ ትራንስፈር። ፓወር ኢዝ ዲፋይንድ አስ ዘ ታይም ሬት ኦፍ ዋት ኢነርጂ ትራንስፈር። ያ ማለት ምን ማለት ነው? ፓወር ኢዝ ዘ ሬት ኦፍ ቼንጅ ኦፍ ኢነርጂ ትራንስፈር ማለት ያ ዛት ሚንስ ፓወር ኢዝ ዲኖትድ ባይ ካፒታል ፒ which is equal to energy over what change in t እንደማለት ነው። ያ ማለት ፓወር ኢዝ ዲፋይንድ አስ ዘ ሬት ኦፍ ቼንጅ ኦፍ the rate of transfer of energy if an external power is applied to an object. ለምሳሌ if an external force is applied to an object which we assume as a particle, and if the work done by this force in the time interval change in t is work. በጣም ጥሩ። ምን እያለኝ ነው? አሁን ለምሳሌ የሆነው ኦብጀክት ላይ ምን አሳረፍንበት? ፎርስ አሳረፍንበት። ምን አይነት ፎርስ አፕላይ ያደረግንበት? ኤክስተርናል ፎርስ፣ ውጫዊ ኃይል አፕላይ ያደረግንበት። ከዛ if the work by this force in the time interval change in t is w, then the average power during this interval is defined as average power. አያችሁት? average power which is equal to work done over change in time 2.37። አሁን ከዚህ ቻፕተር ከጀመርን ሰባተኛ ኢኩዌሽን ደርሰናል ነው የሚል። ግን ከዚህ በላይ ኢኩዌሽን አላየንም፣ ግን አይተናል። በጣም ብዙ ኢኩዌሽኖችን አይተናል። እነሱን ለማስታወስ መሞከር ነው። በጣም ጥሩ። ስለዚህ ፓወር ኢዝ which is equal to work done over change in t። አሁን አንዳንዴ ምን ሊሰጣችሁ ይችላል? ወርክ ደንን በፎርስ እና ዲስፕሌስመንት ተሰጥቷችሁ ልትፈልጉ ትችላላችሁ ወርክ ደን። ስለዚህ ወርክ ደን ሚንስ ዋት ፎርስ ታይምስ ዲስፕሌስመንት አይደል? ፎርስ ታይምስ ዲስፕሌስመንት ሊሆን ይችላል። አንዳንዴ ደግሞ ምን ሊሰጣል? ማስና ስፒድ ተሰጥቷችሁ ወርክ ደን ፈልጉ ልትባሉ ትችላላችሁ። በዛን ሰዓት ምንድነው ወርክ ኤንድ ኪኔቲክ ኢነርጂ ቴርምን አፕላይ ማድረግ ማለት ነው። እሺ ዘ ኢንስታንታኒየስ ፓወር ኢዝ ዲፋይንድ አስ። አሁን ደግሞ ኢንስታንታኒየስ ፓወር አቬሬጅ ፓወር ማለት ምን ማለት ነው? ወርክ ደን ኦቨር ቼንጅ ኢን ታይም ነው። ኢንስታንታኒየስ ፓወር ኢዝ ዲፋይንድ አስ ዘ ሊሚቲንግ ቫልዩ ኦፍ ዘ አቬሬጅ ፓወር አስ ቼንጅ ኢን ቲ አፕሮችስ ቱ ዜሮ። ኢንስታንታኒየስ ከተባለ ምን ማለት ነው? ኢንስታንታኒየስ ሚንስ አት ኢንስታንት ኦፍ ታይም ማለት ነው። ወይም ደግሞ አት ኢንፊኒቲማል ታይም ያን ማለት ኢን ማይክሮ ሰከንድ እንደማለት ነው። ለምሳሌ በሆነች ሰከንድ ውስጥ የተሰራ ስራ አቅሙ። አሁን ለምሳሌ የፓወር ሲባል የአቅም ነው። ለምሳሌ የተለያዩ ማሽኖች የመስራት አቅም ምናምን ማለት ነው የምንለካበት ፓወር። ስለዚህ ኢንስታንታኒየስ ፓወር which is equal to the limit of work done over change in t as change in t approaches to ዜሮ። አሁን ኦልሞስት ታይሙ ወደ ምን ሲጠጋ ማለት ነው? ወደ ዜሮ ሲጠጋ that means power which is equal to work done over time ይሆናል ማለት but እሺ work done which is equal to ምን ሆነ? force times change in r means change in displacement ማለት ነው። ስለዚህ በወርክ ቦታ ምን ታደርጋለህ? force times displacement አስገባችሁ። power which is equal to work done over change in t። እሺ power which is equal to work done over change in t that means work done ማለት በወርክ ደን ቦታ ማንም ተካው ነው። force times displacement ቅድም እዚህ ጋር in general እያወራኋቸው ነበር። work done which is equal to force times displacement in general ፎርሙ እንደዚህ ነው። ለአንድ ለሚንቀሳቀስ አካል ስትሰሩ ማለት ነው። now power which is equal to work done over change in t። እሺ
ኤፍ ፎርስ ታይምስ ቼንጅ ኢን አር ኦቨር ቼንጅ ኢን ቲ። ቼንጅ ኢን አር ኦቨር ቼንጅ ኢን ቲ ሚንስ ዋት ስፒድ ማለት ነው አይደል? ሶሪ ቬሎሲቲ። ስለዚህ ፓወር ዊች ኢዝ ኢኳል ቱ ምን መጣ? ፎርስ ታይምስ ቬሎሲቲ። አሁን ባለፈ ኮመንት ሴክሽን ላይ የሆነ ልጅ እንግዲህ አላስታውስም ስሙን ፓወርን ስንፈልግ አርን ስኩዌር እናደርጋለን ወይስ አናደርግም? እስኪ ስራ ሰርታ አሳየ ምናምን ብሎ የነበር እና ስኩዌር አይገባም። ስኩዌር አይገባም። ግን ምንድን ነው የሚሆነው? ወርክ ፓወር ዊች ኢዝ ኢኳል ቱ ለምሳሌ ፎርስ ከተሰጣችሁ እንደገና ዲስፕሌስመንት ከተሰጣችሁ ታይም ከተሰጣችሁ ዳይሬክት ሳብስቲቱት በማድረግ ኢንስታንታኒየስ ፓወር ማግኘት ነው። ነገር ግን ፎርስ እና ቬሎሲቲ ከተሰጣችሁ ደግሞ ፓወር ዊች ኢዝ ኢኳል ቱ ምን ይሆናል? ፎርስ ታይምስ ቬሎሲቲ። ለምሳሌ እንበልና አስዩም ዛት ፎርስ ዊች ኢዝ ኢኳል ቱ ቀለል ያለ 2 ኒውተን ቢሰጠን እና 2 ኒውተን ቢሰጠን ከዛ ደግሞ ምን ቢሆን ስፒድ ማለት ቬሎሲቲው ደግሞ ዊች ኢዝ ኢኳል ቱ 3 ሜትር ፐር ሰከንድ። ከኤስአይ ዩኒቱ ራሱ እኮ አንዳንዴ መወሰን ትችላለህ። 3 ሜትር ፐር ሰከንድ ናው ዊ አር አስክድ ቱ ፋይንድ ፓወር ዊች ኢዝ ኢኳል ቱ ምን ይመጣ? 2 ኒውተን ሲባዛ በ3 ሜትር ፐር ሰከንድ ስታደርጉ በ3 ሜትር ፐር ሰከንድ ይሆናል አይደል? እንግዲህ ኒውተን ሰከንድ ሲካፈል ኒውተን ሜትር ሲካፈል ለሰከንድ አገኘን ማለት ነው። ስለዚህ ፓወራችን ምን መጣባችሁ? 6 ኒውተን ኒውተን ሜትር ፐር ሰከንድ። ሶ ምን ማለት ነው ይሄ? ኒውተን ሜትር ፐር ሰከንድ ሚንስ ዋት? ይሄ ማለት እኩል ነው 6 ጁል ፐር ሰከንድ። ዛት ሚንስ ምን ማለት ነው? ዋት ማለት 6 ጁል ፐር ሰከንድ። ጁል ፐር ሰከንድ ሚንስ ዋት ማለት ነው። ኢኩቫላንት ኤስአይ ዩኒት ኦፍ ፓወር ኢዝ ዋት ነው። ኢን ጀነራል ፓወር ኢዝ ዲፋይንድ አስ ኤኒ ታይም ኦፍ ኢነርጂ ትራንስፈር። አሁን ግን በብዛት ደግሞ አንዳንዴ በወርክ ደን ወይም ብቻ ላይቆም ይችላል የምትጠየቁበት። ለምሳሌ ፖቴንሻል ኢነርጂ ተሰጥቷችሁ ፓወር ፈልጉ ልትባሉ ትችላላችሁ። የሆነ ሲስተም ኬኔቲክ ኢነርጂ ራሱ ተሰጥቶ ፓወሩ ፈልጉ ከተባላችሁ ምንድነው? ኢን ጀነራል ፓወር ዊች ኢዝ ኢኳል ቱ ዘ ሬት ኦፍ ቼንጅ ኦፍ ኢነርጂ ትራንስፈር ነው። ዜርፎር ዘ ሞስት ጀነራል ኤክስፕሬሽን ፎር ፓወር ኢዝ ፓወር ዊች ኢዝ ኢኳል ቱ ኢነርጂ ኦቨር ታይም ነው። ይሄንን ያዙ። ኢነርጂ ኦቨር ታይም ፓወር ሚንስ ዋት? ኢነርጂ ኦቨር ታይም። ኢነርጂ ማለት ኢን ዘ ፎርም ኦፍ ፖቴንሻል ኢነርጂ ሊሆን ይችላል፣ ኢን ዘ ፎርም ኦፍ ኬኔቲክ ኢነርጂ ሊሆን ይችላል፣ ኢን ዘ ፎርም ኦፍ ኢላስቲክ ፖቴንሻል ኢነርጂ ሊሆን ይችላል። ብቻ በተሰጠን ሲስተም ማለት ነው። ዘን ዘ ኤስአይ ዩኒት ኦፍ ፓወር ኢዝ ጁል ፐር ሰከንድ። ኤስአይ ዩኒት ኦፍ ፓወር ኢዝ ጁል ፐር ሰከንድ። ኤስአይ ዩኒት ኦፍ ፓወር ጁል ፐር ሰከንድ ከምንል ይሄም ሶ ኮልድ ምን ይባላል? ዋት። ስለዚህ አንድ ጁል ፐር ሰከንድ ማለት እና 1 ጁል ፐር ሰከንድ ማለት እና 1 ዋት ምን ማለት 1 ዋት ምንድን ናቸው? ተመሳሳይ አገላለጽ ነው ማለት ነው። 1 ጁል ፐር ሰከንድ which is equivalent to 1 ዋት አፍተር ጀምስ ዋት። ጀምስ ዋት የእንትኑ የተወሰደው ከማን ነው? ከጀምስ ዋት። ለምሳሌ ስንተኛ ክፍል ነው ስለ ወርክ ስትማሩ? ወርክ ኢነርጂ ኤንድ ፓወር 9ኛ ክፍል the assignment of joule is ማለት work is joule which is taken from the well-known physicist which is his name is ማን ነበር? ጁል ከሚባል ሰውዬ ማለት ነው። ልክ እንደሱ እንደተወሰደው ይሄም ምንድን ከጄምስ ዋት የተወሰደ ነው። ጄምስ ዋት። ስለዚህ ከጄምስ ዋት ስሙም ለምሳሌ ስለ ፓወር በደንብ በዲቴል ያጠና ሳይንቲስት ነበር ማለት ነው ጄምስ ዋት። ስለዚህ ምንድነው ዘ ኤስአይ ዩኒት ኦፍ ፓወር ኢዝ ጁል ፐር ሰከንድ which is ምን ዋት ብለን እንወስዳለን ማለት። ስለዚህ 1 ዋት which is equal 1 ጁል ፐር ሰከንድ። ያ ማለት ምን ማለት ነው? በአንድ ሰከንድ ውስጥ ምን ያክል ስራ ተሰራ አቅሙን ነው የሚለካልን ማለት። ስለዚህ ወርክ ደን እንትን 1 ዋት which is equal to 1 ጁል ፐር ሰከንድ which is equal to 1 ኪሎ ግራም ሜትር ስኩዌር ፐር ሰከንድ ኪዩድ። ኦኬ አሁን እዚህ ጋር 1 ኪሎ ግራም ሜትር ስኩዌር ፐር ሰከንድ ኪዩድ እንዴት ሆነ የሚለውን ለማሳየት ቢሞከር አሁን ፓወር እኩል ነው ወርክ ደን ኦቨር ምንድነው ታይም ነው። ወርክ ደን ኦቨር ታይም ነው። ስለዚህ what is the assignment of work? the assignment of work is ኪሎ ግራም most of the time ኪሎ ግራም ሜትር ስኩዌር ፐር ሰከንድ ስኩዌር ነው። ከዛ ዘ ሆል ኦቨር ምን አለ ከታች ሰከንድ አለ። ስለዚህ ምን ይመጣል? ኪሎ ግራም ሜትር ስኩዌር ፐር ሰከንድ ዋት ኪዩድ ይሆናል ማለት ፐር ሰከንድ ኪዩድ።
ስለዚህ ዘ ኤሳይንስ ኦፍ ፓወር ኢዝ ዊች ኢዝ ኢኳል ቱ ዋን ዋት ዋን ዋት ኢዝ ኢኩቫላንት ኢዝ 1 ጁል ፐር ሰከንድ ዊች ኢዝ ኢኳል ቱ 1 ኪሎ ግራም ሜትር ኪዩብ ፐር ሰከንድ ኪዩብ እሺ ሜትር ስኩዌር ፐር ሰከንድ ኪዩብ ይቅርታ ኤንን ዩኒት ኦፍ ፓወር ኢን ዩኤስኤ ኮስተመሪ ሲስተም አሁን ዩኤስኤ ኮስተመሪ ሲስተም ከሆነ ደግሞ ምንድነው የምንጠቀመው ሆርስ ፓወር ነው ሆርስ ፓወር 1 ሆርስ ፓወር ማለት ምን ማለት ነው አፕሮክሲሜትሊ 746 ዋት ይለዋል ግን አንዳንድ መጽሐፎች ላይ ደግሞ 750 ዋትም ይለዋል አንድ ሆርስ ፓወር አንድ የፈረስ ጉልበት ማለት ነው 1 ሆርስ ፓወር ማለት አንድ የፈረስ ጉልበት እኩል ነው 746 ዋት ማለት ነው ይለዋል እሺ a unit of energy or work can now be defined in terms of the unit of power 1 kilowatt hour ለምሳሌ ምንድነው በየቤታችን ምናምን ፊውዝ የምንለው ነገር አለ ይሄ ቆጣሪን ሲያነባውም በምንድን ነው የሚያነቡት በኪሎዋት አወር ነው የሚያነቡት በኪሎዋት አወር ያ ማለት በአንድ ሰዓት ውስጥ ምን ያክል ዋት በአንድ ሰዓት ውስጥ ምን ያክል ፓወር ምን ያክል አቅም ተጠቅማቸዋል የሚለውን ቼክ ለማድረግ ኤሌክትሪሻኖች ወይም ደግሞ የፊውዝ ባለሙያዎች መጥተው ቼክ ሲያደርጉ በየቤት አይታችሁ ከሆነ በምንድን ነው የሚያነቡት በኪሎዋት ነው በኪሎዋት አወር እናንተ ፊውዙን ሲጀመር ሄዳችሁ ማየት ትችላላችሁ በኪሎዋት አወር ነው የሚያነቡት ስለዚህ 1 kilowatt hour is the energy transferred in 1 hour at the constant rate of 1 kilowatt ማለት ነው ስለዚህ 1 kilowatt which is equal to 1 joule per second 1 kilowatt ማለት ምን ማለት ነው 1000 joule per second ይቅርታ ኪሎ ሚንስ ዋት 1000 ሲጀመር ኪሎ ማለት ምን ማለት ነው ኪሎ ማለት ይሄ ስታንዳርድ አግሪመንት ነው ኪሎ እየካልኩኝ ምን እያልኩ እንደሆነ ማንም ሰው ይረዳ 1000 ማለት እንደሆነ ማለት ነው ኪሎ ሚንስ 1000 the amount of energy represented by 1 kilowatt hour 1 kilowatt hour ማለት ምን ማለት ነው ኪሎ ማለት 1000 ማለት ነው ዋት ማለት ዋትን አዚቲዝ ብትወስዱ 1000 ሲባዛ አወር ማለት ደግሞ ስንት ነው 3600 ሰከንድ ማለት ነው ስለዚህ 1003 ማለት 10 the power of 3 ሚንስ ኪሎ ማለት ነው እቺ ኪሎ ማለት ነው እቺኛው ኪሎ ነው ኪሎ ሚንስ 1000 ከዛ 3600 በአንድ ሰዓት ውስጥ ደግሞ ስንት ሰከንድ አለ 3600 ያ ማለት ምን ማለት ነው 1 ሚኒት 1 ሚኒት ማለት ይሄ እናንተ ምንም በደንብ ጠንቅቀን የምናውቀው ነገር ነው 1 ሚኒት ስንት ነው 60 ሰከንድ 60 ሰከንድ እሺ ከዛ 1 አወር 1 አወር ደግሞ which is equal to ስንት ነው 60 ሚኒትስ ሚኒት yes 60 ሚኒት ነው ሶ ምን ማለት ነው 1 አወር ማለት ደግሞ ምን ማለት ነው 1 አወር ማለት ደግሞ ምን ማለት ነው 60 ሲባዛ በ60 ምን ማለት ነው ሰከንድ ማለት ነው ምክንያቱም 1 ሚኒት 60 ሰከንድ ነው ካልኩኝ 60 ሚኒቱ ምን ያክል ሰከንድ ይሆናል ማለት ነው ባጭሩ 3600 ታገኛላችሁ ስለዚህ 1 ኪሎዋት አወር ሚንስ 1 ኪሎዋት አወር which is equivalent to እሺ 3.6 times 10 the power of 6 ጁል ይሄ ሎወር ግሬድ ላይ የምታውቁት ነው በጣም ቀላል የሆነ ኮንሰፕት ነው እሺ አሁን ፓወር ላይ በጣም ቀላል ነው እስኪ አንድ ጥያቄ አሪፍ ጥያቄ አለች አብረን ያለ እሺ ምንድነው የሚል ኤግዛምፕል an old model car an older model car accelerates from rest to speed v in what 10 second አያችሁት እንግዲህ የሆነ ምንድነው ያረጀ መኪና ይባላል ግን አይባልም አሮጌ መኪና እንበለው አሮጌ መኪና ኦልሞስት በቃ የቆየ ያገለገለ መኪና ብንለው ይሻላል የተሻለ አንድ ያገለገለች መኪና ወይም ያገለገለ መኪና አክሰሌሬት ያደረገው ከየት ነው ስታርትስ ፍሮም ረስት ቱ ስፒድ ቢ ከረፍታ ተነስቶ ይላል እንግዲህ ቢ ኢኒሻሉ እኩል ነው ምን ትላላ ስታርትስ ፍሮም ረስት ከተባለ የሆነው ኦብጀክት ዜሮ ኢኒሻል ቬሎሲቲ ዜሮ ነው ቱ ስፒድ ቢ ፋይናል ቬሎሲቲ ደግሞ ምን ሆነ ቢኤፍ እኩል ነው ቢ ድረስ ሄደ ይላል ይህንን እስኪደርስ ድረስ ግን ስንት ሰከንድ ጨረሰበት ይላል ይቅርታ 10 ሶሪ ይቅርታ ቪ ፋይናል ደግሞ ቪ ፋይናል ከቪ እስኪሆን ድረስ ማለት ነው ስንት ሰከንድ ጨርሶበታል ታይሙ ደግሞ 10 ሰከንድ ኤኒወር ሞር ፓወርፉል ኒወር ማለት በጣም አሁን የተሻሻለው ዘመናዊ መኪና ደግሞ ኤኒወር ሞር ፓወርፉል ካር አክሰሌሬት ፍሮም ረስ ከረፍታ ተነስቶ ስፒዱን ምን አደረገ እጥፍ አደረገ ኢኒሻሉም የዚህም ዜሮ ነው ከረፍታ ላይ ተነስቶ ይላል ዜሮ ከዛ ምን ስፒዱን የመጀመሪያውን መኪና ሁለት እጥፍ አድርጎ ሄደ ነው twice of v in the same time period
ዋት ኢዝ ዘ ሬሾ ኦፍ ዘ ፓወር ኦፍ ዘ ኒወር ካር ቱ ዛት ኦፍ ዘ ኦልደር ካር። አሁን ምንድነው የተጠየቃችሁ? ሬሾ ዋት ኢዝ ዘ ሬሾ ኦፍ አሁን ምን እንበለው? ፓወር ኦፍ ዘ ኒወር ካር ቱ ዛት ኦፍ ዘ ኦልደር ካር። ስለዚህ ምንድነው የምታደርጉት? ፓወር ኦፍ ኒወር የሚለውን እንደዚህ ጻፉት፣ ችግር የለውም። ኒው ካር ፒ ኒው ካላችሁት ራሱ በቂ ነው። ከዛ ፓወር ኦፍ ኦልዱን ፈልጉ ነው የተባለ። ይሄ ኦልድ ፎርሙላ መጠቀም ነው። እንግዲህ ፓወሩን ኢንተርምስ ኦፍ ምንድነው? ኬኔቲክ ኢነርጂ ኤንድ ኳት መግለጽ ነው። ታይም መግለጽ አይደል? አዎ ፓወሩን ኢንተርምስ ኦፍ ኬኔቲክ ኢነርጂ ኤንድ ኳት ገለጻችሁት ማለት ነው፣ ታይም። ስለዚህ ምን ይሆናል? ዘ ፓወር ኦፍ ዘ ኒወር ካር which is equal to ዘ ኬኔቲክ ኢነርጂ ኦፍ ዘ ኒው ካር ዲቫይድድ ባይ ዘ ታይም ቴክን። ዘ ሴም ታይም የወሰደባቸው ጊዜ ግን 10 ሰከንድ ነው። ግን ስፒድ ይሄኛው አዲሱ መኪና በጣም ስፒዱን በስንት ጨምሯል? በሁለት እጥፍ። አሮጌው መኪና ግን ከአሮጌው መኪና በሁለት እጥፍ ጨምሯል ነው። ስለዚህ በጣም ቀላል ኮንሰንስ ነው ሶሉሽን። ስለዚህ ሶሉሽን ይልና ዊ ኖው ዛት አቨሬጅ ፓወር which is equal to work done over time change in time። እሺ from the work energy theorem we know that the work done on the old car which is equal to change in kinetic energy ይቻላል 1/2 m final square minus 1/2 m initial square። ይህ ዜሮ ነው። why? because the old car is starts from ረስት ከረፍታ ላይ ስትነሳና ኢኒሻል ቬሎሲቲ ዜሮ ነው። ስለዚህ ምን መጣ? 1/2 m ፋይናል ማለት ትችላለህ፣ ወይም እንዳላዚቲ m 1/2 m v ስኩዌር ውሰዱት። አንድ ይሄን ያዙ። እሺ the work done on the new car which is equal to the change in kinetic energy of at that car which is equal to 1/2 v final square minus 1/2 v initial square። ይሄም starts from ረስት ስለሆነ ይሄም ምን ሆነ? ዜሮ። but ነገር ግን ምን ተብሎናል? ፕሮብለሙ ላይ we told that the speed of the new car is twice that of the old car። የአዲሱ መኪና ፍጥነት ካገለገለው መኪና ምንድነው? ሁለት እጥፍ ነው ተብሎ ተነግሮናል። አምጠን ዳይሬክት ሳብስቲቱት ማድረግ። ስለዚህ 1/2 m እዚህ ጋር m ማሳቸው የሁለቱም ተመሳሳይ ነው። መቼም ያረጀ መኪናም ማለት ያገለገለ መኪናም አሁን ላይ ዘመናዊ መኪናም በተመሳሳይ ሞዴል ከተሰሩ አዚቲዝ ማሳቸው መቼም ምንድነው አይቀየርም። ምንድነው ስፒዳቸው ብቻ እንትን አሲዩም ነው፣ ግን ማሳቸው ምን ተመሳሳይ ነው ብለን እንውሰድ። 1/2 m twice of v ስኩዌር። እሺ አሁን እዚህ ጋር 2 mv ስኩዌር እንዴት ሆነ ነው አሁን እዚህ ጋር ጥያቄው። ይሄ እንዴት ሆነ? ግን ሞስት ኦፍ ዘ ታይም እንደዚህ ከምታደርጉ ይልቅ እንዲሁም እዚህ ጋር አሁን ይህንን ኢኩዌሽን እንዲህ ብታደርጉት ጥሩ ነው። 2v ስኩዌር ማለት 4v ስኩዌር ማለት ነው። ስለዚህ 4 ኢን ብራኬት ታደርጉና 4 ኢን ብራኬት 1/2 ምን ታደርጋላችሁ? mv ስኩዌር። በጣም አሪፍ። ስለዚህ ምን ሬሾ አልፈልጉ የተባላችሁ። ስለዚህ ዘ ሬሾ ኦፍ ዘ ኒው ካር ቱ ዘ ኦልድ ካር ነው ፈልጉ የተባላችሁ። ከዛ ምን ታደርጋላችሁ? ቅድም እኔ ካስቀመጡት ፎርሙላ ላይ ወስዳችሁ ዳይሬክት ሳብስቲቱት ብታደርጉት ሬሾውን ምን ልበለው? እሺ ዘ ፓወር ኦፍ ዘ ኦልድ ሬሾ ማለት ዘ ፓወር ኦፍ ዘ ኒው ካር ኦቨር ዘ ፓወር ኦፍ ዘ ኦልድ ካር ብያለሁ። ስለዚህ አር ዝም ብላችሁ አር ልበለውና ዘ ፓወር ኦፍ ዘ ኒው ካር ኢዝ ጊቨን አስ 4 ኢን ብራኬት ምን ተሰጥቶኛል? 1/2 m v ስኩዌር። ከዛስ ኤንድ ኦልሶ ዘ ፓወር ኦፍ ዘ ኦልድ ካር ኢዝ 1/2 ዋት m v ስኩዌር። ስለዚህ ምን ይሆናል? ይሄ ተርም ሙሉ በዚህ ተርም አይጠፋም። ስለዚህ ሬሾአችን ማን ብቻ ይቀራል? 4 ይሆናል ማለት ሶ ዘ ሬሾ ኦፍ ዘ ፓወር ኦፍ ዘ ኒው ካር ቱ ዘ ኦልድ ካር ኢዝ 4 ዛት ሚንስ ምን ማለት ነው? አሁን እዚህ ጋር ይሄ ሬሾ እንደዚህ ሲቀመጥ ዝም ብሎ ለቀልድ አይደለም የተቀመጠው። ማለት ዝም ብላችሁ ካልኩሌት አድርጋችሁት ብቻ ዝም እንድትሉ ቁጥሩን ብቻ እንድታመጡ አይደለም የተፈለገው። አሁን ዊ ኖ ዛት ዘ ፓወር ኦፍ ዘ ኒው ካር which is equal to 4 times the power of the old car። በቃ የሚያስፈልገው ይሄ ነው። አያችሁት እንግዲህ የአዲሱ መኪና የዘመናዊ መኪና አቅም ከበፊቱ መኪና በስንት ጨመረ ማለት ነው? በ4 እጥፍ ጨመረ። አያችሁት? ይህ ማለት በጣም ትልቅ ለውጥ ነው። እንግዲህ የአዲሱ መኪና ከአሮጌው መኪና በስንት እጥፍ ነው አቅሙ የጨመረው? በ4 እጥፍ። ምን ሲሆን? ስፒዱ 4 ታይምስ ሲሆን ማለት አሁን የምትይዙት አሁን ስፒዱ የአዲሱ መኪና
ከአሮጌ መኪና 3 እጥፍ ቢሆንስ በምን ያክል ፓወሩ ይጨምራል? በ9 ያክል ይጨምራል ነው። ይህንን መረዳት ነው። ይሄ ደግሞ እዚህ ጋር ያለው በጣም ቀላል ካልኩሌሽን ነው። እሱ እናንተ ሞክሩት። ጊዜ ለመቆጠብ ወደ ሊነር ሞመንተም ሊድ አክቲቪቲውን ሰርታችሁ ለፉ ፕሊስ። በጣም ቀላል ስለሆነ ነው የዘለልኩት። ሊነር ሞመንተም 2.23 ሊነር ሞመንተም። አሁን የመጨረሻ ቶፒክ የሚሆነን የዚህ ቻፕተር ይሄ ነው። ይሄ ርዕስ ብቻ ነው። ሊነር ሞመንተም፣ ኮንዘርቬሽን ኦፍ ሊነር ሞመንተም፣ ከዛ ኮሊዥንስ። ሁለት አይነት የግጭት አይነቶች አሉ። እነዚህም በሰፊው እናይና ይህን ቻፕተር እንጨርሳለን ማለት ነው። ከዛ በኋላ የተለያዩ ጥያቄዎችን ይዤላችሁ እመጣለሁ። በተከታታይ ደግሞ ወደ ቻፕተር 3 ቪዲዮዎችን መስራት እንጀምራለን ማለት ነው። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ማየት ብቻ ነው ማለት ነው። ስለዚህ ሞመንተም ኢዝ ዲፋይንድ አስ፣ አሁን ሞመንተምን እንዴት ዲፋይን እናደርግ ነው። አሁን እዚህ ጋር ስትጀምሩ ምንድን ነው አንደኛ እናንተ ሁሌም እንግዲህ በየቪዲዮዎቹ የተለያዩ ቴክኒኮችን ካወራው የጊዜያችሁን ስለምጨርስባችሁ ሁሌም ስታጠኑ መጀመሪያ ከዲፊኒሽን ትጀምራላችሁ። ጽንሰ ሀሳቡን መረዳት ማለት ከዛ ምንድን ነው ፎርሙላ የሆነ ኳንቲቲዎችን ማዛመድ በማቴማቲካል ኦፕሬሽን ማለት ነው። ከዛ በኋላ ምንድን ነው ኤግዛምፕል ሶልቭ ማድረግ ኤግዛምፕል ካለ ከዛ በኋላ የተለያዩ ኤክሰርሳይሶችን ፕራክቲስ ማድረግ ማለት ነው። ሞመንተም ኢዝ ዲፋይንድ አስ ዘ ኳሊቲ ኦፍ ኤ ሙቪንግ ኦብጀክት ቱ ኤግዘርት ኤ ፎርስ ኦን ኤኒ ቲንግ ዛት ትራይስ ቱ ስቶፕ ኢት ይላል። አሁን ምን ማለት ነው? ሞመንተም ማለት ለምሳሌ እንበልና የሆነች መኪና ግን እንዲሁ መኪና እንኳ ቁመን አንችልም። ደግሞ ሄዳችሁ መንገድ ላይ ሞክራችሁ እንዳትገጩ እንዲሁ በኳስ እንሞክረው እስኪ። አሁን ለምሳሌ የሆነች ኳስ የምትንቀሳቀስ ኳስ አለች እንበለና ያችን ኳስ ለማቆም ስንሞክር ያቺ ኳስ እኛን ላለመቆም የምታደርገው ጥረት ምን ይባላል? ሞመንተም ይባላል ማለት ነው። ለምሳሌ አሁን አያርገውና የሆነ ድንጋይ ተወርሮባችሁ እናንተ ከድንጋዩን እንዳይመታችሁ ለማስቀረት እንትን ስትሉ በተቃራኒ ፎርስ ከድንጋዩ ስታሳርፉ ድንጋዩ ላለመቆም የሚያደርገው ጥረት ምን ይባላል? ሞመንተም ይባላል ነው። ሞመንተም ኢዝ ዲፋይንድ አስ ዘ ኳሊቲ ኦፍ ኤ ሙቪንግ ኦብጀክት ቱ ኤግዘርት ኤ ፎርስ ኦን ኤኒቲንግ ዛት ትራይስ ቱ ስቶፕ ኢት ይላል። ዘ ሊነር ሞመንተም ኦፍ ኤ ፓርቲክል ሊነር ሞመንተም ማለትስ ምን ማለት ነው የሚለውን ኮንሰፕት ደግሞ ስናይ ዘ ሊነር ሞመንተም ኦፍ ኤ ፓርቲክል ኦር አን ኦብጀክት ዛት ካን ቢ ሞዴልድ አስ ኤ ፓርቲክል ኦፍ ማስ ኤም ሙቪንግ ዊዝ ኤ ቬሎሲቲ ቪ ኢዝ ዲፋይንድ አስ ዘ ፕሮዳክት ኦፍ ኢትስ ማስ ኤንድ ቬሎሲቲ። አሁን እሺ ሞመንተም which is equal to ምንድን ነው? ሞመንተም ኢዝ ዘ ፕሮዳክት ኦፍ ዘ ማስ ኦፍ ኤ ሙቪንግ ኦብጀክት ኤንድ ዘ ቬሎሲቲ ኦፍ ዛት ኦብጀክት። መቼም የሆነ ኦብጀክት ካልተንቀሳቀሰ ስፒድ አይኖረውም። ስለዚህ አሁን ሞመንተም በስንት አሁን ሞመንተም ኢዝ as we observe from the general formula of momentum is directly proportional to the mass of the moving particle or an object and also its velocity። ስለዚህ ሞመንተሙን ለመጨመር ሁለት አማራጭ አለን ማለት ነው። አንደኛ ቬሎሲቲውን ኮንስታንት አድርገን ማሱን መጨመር፣ ሁለተኛ ደግሞ ማሱን ኮንስታንት አድርገን ቬሎሲቲውን መጨመር። ስለዚህ ባጭሩ አንድ ኦብጀክት ሞመንተሙን ለመጨመር ከተፈለገ ምንድነው አንደኛ ማሱን መጨመር፣ ሁለተኛ ደግሞ ቬሎሲቲውን መጨመር ማለት ነው። ስለዚህ ሞመንተም ኢዝ ኤ ቬክተር ኳንቲቲ ነው ኢን ዘ ዳይሬክሽን ኦፍ ዘ ቬሎሲቲ ዊዝ ዩኒት ኢን ኤስአይ ዩኒት ዋት ኪሎግራም ሜትር ፐር ሰከንድ። ኤስአይ ዩኒት ከተባለ እዚህ ጋር ዋት ዘ ኤስአይ ዩኒት ኦፍ ማስ ኪሎግራም፣ ዋት ዘ ኤስአይ ዩኒት ኦፍ ቬሎሲቲ ሜትር ፐር ሰከንድ። ሶ ዘ ኤስአይ ዩኒት ኦፍ ሊኒየር ሞመንተም ኦር ሞመንተም ኢን ጀነራል ኢዝ ኪሎግራም ሜትር ፐር ሰከንድ ብላችሁ እንትን ማለት ትችላላችሁ ማለት ነው። ዩዚንግ ኒውተን ሰከንድ ላው ኦፍ ሞሽን። አሁን ኒውተን ሰከንድ ላው ኦፍ ሞሽንን አፕላይ በማድረግ ዩዚንግ ኒውተን ሰከንድ ላው ኦፍ ሞሽን ዊ ካን ሪሌት ዘ ሊኒየር ሞመንተም ኦፍ ኤ ፓርቲክል ቱ ዘ ሪዛልቲንግ ፎርስ አክቲንግ ኦን ዘ ፓርቲክል። አሁን ኒውተን ሰከንድ ላው ኦፍ ሞሽንን በመጠቀም ይላል የአንድን አካል የአንድን ኦብጀክት ሊኒየር ሞመንተሙንና ፎርሱ ምን ማድረግ ከዛ ኦብጀክት ላይ አክት ያደረገውን ፎርስ ሪሌሽንሽፕ ማወቅ ይቻላል። ስለዚህ አሁን ፍሮም ኒውተን ሰከንድ ነው ዊ ኖው ዛት ፎርስ which is equal to ምንድነው ማስ ታይምስ አክሰለሬሽን። ይሄን እንዳትረሱ በቃ ፎርስ ኒውተን ሰከንድ ነው የሚሆነው። ስለዚህ ከዚህ ውጭ ምንም ሌላ ነገር አያወራም ኒውተን ሰከንድ ነው። ፍሮም ኒውተን ሰከንድ ነው ፎርስ is directly proportional to the mass and the acceleration of an object and it is the direction of the force is on the direction of the moving object which is
ኢትስ አክሰሌሬሽን አለ ያልነው። ስለዚህ ፎርስ which is equal to mass times acceleration ነው አይደል? acceleration as from the definition of acceleration is defined as change in velocity over change in t ነው አይደል? change in velocity over change in t ነው። እሱን ታውቃላችሁ። ስለዚህ ፎርስ which is equal to mass times change in velocity over change in t ይሄ ማለት ምን ማለት ነው? acceleration of the particle ማለት ነው። the acceleration of the particle so force which is equal to change የምትላትን ለማሱን መስጠት እንችላለን። change into mass times አሁን ማሱ ኮንስታንት ስለሆነ ችግር የለም ማለት ቼንጁን አወጣን change into mass times velocity over change in t which is equal to change in momentum over change in t mass times velocity ማለት ምን ስለሆነ ሞመንተም ማለት ነው። ቼንጇን አዚቲስ ትወስዱታላችሁ። ስለዚህ change in momentum over change in t ስለዚህ ፎርስ which is equal to change in momentum over change in t ሶ አሁን ለምሳሌ ፎርስ እና ታይም ተሰጥቷችሁ ሞመንተም እንፈልጉ ብትባሉ ሞመንተም which is equal to ምን ታደርጋላችሁ? እንዲሁም እዚህ ጋር ተቀምጧል። therefore the time rate of change of linear momentum of a particle is equal to the net force acting on the particle እሺ the time rate of the change of linear momentum of a particle is equal to the net force acting on the particle that means change in momentum which is equal to ከላኛው ፎርሙላ ላይ ድራይቭ የተደረገ ነው። change in momentum in terms of force and change in time which is equal to force times change in time impulse which is equal to change in momentum impulse ማለት ከቼንጅ ሞመንተም ጋር እኩል ነው። ስለዚህ ምን ይሆናል? ፋይናል ሞመንተም ሲቀነስ ኢኒሻል ሞመንተም which is equal to force times change in t ስለዚህ ኢምፐልስ ማለት ከቼንጅ ሞመንተም ጋር እኩል ነው። እንደገና ቼንጅ ሞመንተም ማለት ደግሞ ፋይናል ሞመንተም ሲቀነስ ኢኒሻል ሞመንተም ማለት ነው። እሱ ደግሞ ፎርስ ታይምስ ቼንጅ ኢን ታይም ጋር እኩል ነው ማለት ነው። the impulse of the net force F acting on the particle is equal to the change in momentum of that of particle ማለት ነው። በጣም አሪፍ። ኢምፐልስ ማለት ማለት ነው the impulse of the net force acting on the particle is equal to the change in momentum of the particle ስለዚህ የአንድ ኦብጀክት ኢምፐልሱን ለመጨመር ኔት ፎርሱን እና ቼንጅ ኢን ታይሙን ማለት ነው መጨመር ነው የሚጠበቅብን ማለት ነው። በጣም ጥሩ። አሁን በጣም ቀላል ኮንሰፕት ነው እዚህ ጋር እያወራን ያለው። አሁን ኮንዘርቬሽን ኦፍ ሊነር ሞመንተም የሚለውን አጠር አድርገንና በግልጽ እናይና አንድ ኤግዛምፕል አይተን ይህን ቪዲዮ እንዳይረዝም እንጨርሳለን ማለት ነው። ከዛ በኋላ ኮሊዥንስ ግጭት የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እሺ ኮንዘርቬሽን ኦፍ ሊነር ሞመንተም። እሺ ሪኮይል ኒውተንስ ሰርድ ሎው አያችሁት። አሁን ኮንዘርቬሽን ኦፍ ሊነር ሞመንተምን ፕሩፍ የምናደርገው ከማን ኮንሰፕት አንጻር ነው አለ? ከኒውተንስ ሰርድ ሎው አንጻር ነው ማለት ነው። when two objects of masses እሺ ሊነር ሞመንተም ባጭሩ ኮንዘርቬሽን ኦፍ ሊነር ሞመንተም ስቴትስ ዛት momentum is linear momentum is conserved ነው። that means change in momentum of any particle is ምንድነው? ዜሮ ነው የሚለን ማለት ነው። ግን እሺ ፍሮም ኒውተን ሰርድ ሎው ተነስተን ፕሩፍ ስናደርገው when two objects of masses m1 and m2 interact meaning they apply forces on each other ሁለት ኦብጀክቶች ለምሳሌ ማስ 1 እና ማስ 2 አላቸው ኢንተራክት አደረጉ meaning they apply on each other the forces the object applies to object 1 is equal in magnitude but opposite in the direction of the force that object applies on object 1 ከኦብጀክቱ ያደረገው ማለት ነው። እሺ ለምሳሌ ምን እንደማለት ነው? አሁን እዚህ ጋር በዲያግራም ማሳየት ይቻላል። ለምሳሌ የሆነ ኦብጀክት እዚህ ጋር አለ። ከዛ ሌላ አሁንም ማስ የተለየ አሁን እቺን ለምሳሌ ማስ 1 ያለው ኦብጀክት ቢሆን እዚህ ጋር ደግሞ m2 የሚባል ማስ ያለው ኦብጀክት ቢኖር when two objects of mass 1 and mass 2 interact ሲያደርጉ that means they apply force on each other ለምሳሌ ይሄኛው ከዚህኛው ፎርስ አፕላይ ሲያደርግ ማለት ነው። ከዛ በተቃራኒ ደግሞ ይሄኛው ምን ሲያደርግ ከዚህኛው ላይ ፎርስ አፕላይ ሲያደርግ ያ ማለት ይሄኛው ማለት ምን ማለት ነው? ኤፍ ምን ልበለው ኤፍ 1 ኦን ኤፍ 2 ማለት ነው። እሺ ይሄ ደግሞ ኤፍ 2 ኦን ምን ማለት ነው? ኤፍ 2 ኦን ኤፍ 1 አሁን አክሽን ኤንድ ሪአክሽን ፎርስ እንዴት እንደሚሰራ እዚህ ጋር በግልጽ ያሳያል ማለት ነው። the force that object 2 applies to object 1 is equal in magnitude and opposite in the direction that object 1 applies on object 2 ይኸው እንዴት ማለት ነው? ለምሳሌ እዚህ ጋር ባጭሩ ኤፍ 1 2
which is equal to equal in magnitude but opposite in directional million F12 which is equal to F21 ስለዚህ ሁለቱ ፎርሶች በማግኒቲዩድ እኩል ናቸው በዳይሬክሽን ግን ምንድን ናቸው ተቃራኒ ናቸው ማለት ስለዚህ ሌት F21 is the force on M1 from M2 ቢሆን M1 ከማን ላይ ከM2 ላይ ያሳደረው ተጽዕኖ ቢሆን ማለት ነው let F21 which is equal to the force on M1 from M2 ቢሆን F12 ማለት ደግሞ the force on M2 from M1 ማለት ነው ስለዚህ then in the symbols Newton's third laws we say that ምን ይላል ኒውተንስ third law እሺ F12 which is equal to F12 which is equal to minus of F21 ለምሳሌ ይሄንን የወሰድኩትን ሳምፕል እንደገና ላጥፋና ልጻፍላችሁ በሌላ ከለር ቀይሬ ማለት ነው ቆይ በደንብ እንዲታያችሁ ማድረግ ይቻላል እሺ አሁን ለምሳሌ እዚህ ጋር አሁን ምን ብናደርገው አሁን እዚህ ጋር ይሄው F2 on F1 ማለት the force on ማስዋን ከማስቱ ላይ ያሳደረው ተጽዕኖ ማለት ምን ማለት ነው ይሄ ማለት ነው F2 1 እሺ ይሄን እንደዚህ ትይዛላችሁ ከዛ በሱ ተቃራኒ ደግሞ F12 እሺ in from Newton's third law we know that for every action there is for every action there is a reaction force a reaction force but equal in magnitude but opposite in direction yes ይኸው እንደዚህ ተጻፈ ከዛ በኋላ F12 which is equal to F12 plus F21 which is equal to 0 ትላላችሁ yes አሁን ኮንዘርቬሽን ኦፍ ሊነር ሞመንተም ምንድን ፕሩፍ ልናደርግ ነው ማለት ነው እሺ በደንብ ስቴፕ ባይ ስቴፕ አብረን አሁን F12 ማለት ምን ማለት ነው M1 change in V1 over change in T ማለት ነው እሺ F21 ማለት ደግሞ M2 into በዚህኛው ፎርስ በዚህኛው ማስ የተፈጠረው ፎርስ ማለት ነው ባጭው እንደገና ደግሞ በዚህኛው በማስዋን የተፈጠረው ፎርስ ይሄኛው በማስዋን የተፈጠረው ፎርስ ነው ይሄኛው ደግሞ ይቅርታ በማስዋን የተፈጠረው ሞመንተም ይሄ ደግሞ በማስቱ የተፈጠረው ሞመንተም M1 change in V1 over change in T plus M2 change in V2 over change in T which is equal to 0 step 2 ደረሰን ማለት ነው ስለዚህ ይሄኛው ምን አለ እዚህ ጋርም ታይም እዚህ ጋርም ታይም በታይም ሁሉንም ብናወጣው ይሄ ምን ይሆናል 0 ይሆናል አይደል ታይሙ ይጠፋል በቃ ስለዚህ M1 change in V1 ይሄን ታይም በዚህ በታይም ሁሉ ሌፍት ሳይዱንም ራይት ሳይዱንም ብናበዛው ስለሚጠፋ ማለት ነው M1 change in V1 plus M2 change in V2 which is equal to 0 ስለዚህ እዚህ ጋር ቼንጅ አለ አይደል እዚህ ጋርም ቼንጅ አለ መተካት ማለት ነው ከዛ በኋላ ለዚህኛው M1 V1 I plus M2 V2 I which is equal to M1 V1 F plus M2 V2 F ይሆናል ማለት ስለዚህ ይሄኛው ማለት ምን ማለት ነው እሺ ይቅርታ ይሄኛው ሞመንተም 1 ኢኒሻል ማለት ነው ይሄኛው ደግሞ ሞመንተም 2 ኢኒሻል ማለት ነው ከዛ እዚህ ጋር ሞመንተም 1 ፋይናል አለ ሞመንተም 2 ፋይናል አለ ስለዚህ ምንድነው ቶታል ሞመንተም which is equal to momentum 1 plus momentum 2 always ምንድነው constant where P1I and P2I are the initial values but P1F and P2F are the final values of the momenta is the plural form of momentum ማለት ነው for the two particles for the time interval during which the particle interact በጣም ጥሩ አሁን the law of conservation of momentum ፕሩፍ አደረግን ማለት ነው this result is known as the law of conservation of linear momentum how to state the law of linear momentum ከተባላችሁ can be extended to any numbers of particles in isolated system we can state it as follows ለምሳሌ whenever two or more particles in an isolated system ስለ ኮንዘርቬሽን ስታወሩ ምን ብለናል ቀደምም ኮንዘርቬሽን ኦፍ ሜካኒካል ኢነርጂን አይተን ስናወራ ተናግሬ ነበር ስለዚህ ምንድነው ኮንዘርቭ የሆነ ሲስተም ኮንዘርቭድ ነው ከተባልን which is the system is isolated ማለት ነው ስለዚህ isolated system interaction the total momentum of the system remains constant that means changing momentum of the system which is equal to 0 ማለት ነው that means momentum ፋይናሉ momentum ኢኒሻሉ ልበለው ከማን ጋር እኩል ነው ከሞመንተም ፋይናሉ ጋር እኩል ነው ማለት ለምሳሌ ሁለት ኦብጀክቶች ኮላይድ ሲጋጩ ቅድም ኢንተራክት ሲያደርጉ እንዳየ ነው ማለት ነው
በጣም አሪፍ። ይሄ አሁን ቀላል ኮንሰፕቶቹ እንደገና ወደ መጨረሻ አካባቢ ቀለል እያሉ ነው የሄዱት። ስለዚህ እናንተ አንድ ሁለት ሶስት ጥያቄ ከሰራችሁ ይሄ በጣም ቀላል የሆነ ኮንሰፕት ነው። እሺ የ6 ኪሎ ግራም ምንድነው አርከር ስታንድስ አት ረስት ኦን ኤ ፍሪክሽንለስ አይስ ኤንድ ፋየርስ ኤ 0.5 ኪሎ ግራም አሮ ሆሪዞንታሊ ባይ ዋት 5 ሜትር ፐር ሰከንድ። እሺ የመጀመሪያውን ስቴፕ ዩ ኤ 6 ኪሎ ግራም አርከር ስታንድስ አት ረስት ኦን ኤ ፍሪክሽንለስ አይስ ኤንድ ፋየርስ ኤ 0.5 ኪሎ ግራም አሮ ሆሪዞንታሊ አት ዋት 5 ሜትር ፐር 50 ሜትር ፐር ሰከንድ ይቅርታ። ዊዝ ዋት ቬሎሲቲ ዳዝ ዘ አርከር ሙቭ አክሮስ ዘ አይስ አፍተር ፋየሪንግ ዘ አሮ ይላል። እሺ አሁን እዚህ ጋር ምንድነው መጀመሪያ ምንድነው የተሰጠን which one is given and which one is required። አሁን ኤም1 እና ኤም2 ተሰጠን ነው። ያ ማለት ማስ ኦፍ አርከሩና ማስ ኦፍ አሮ ተሰጥቶናል። ከዛ በኋላ ምንድነው ኮመን ቬሎሲቲም ተሰጥቶናል 50 ሜትር ፐር ሰከንድ ማለት ነው። ምክንያቱም አርከሩ ሂዶ ምን አሮውን ሲመታው 0.5 አሮውን ሲመታው የተፈጠረው ምንድን ቬሎሲቲ ማለት የሄደበት ስፒድ ማለት ነው። ሌት ሶሉሽን እንበልና ሌት ኤም1 ቢ ዘ ማስ ኦፍ ዘ አርከር ኤንድ ኤም2 ቢ ዘ ማስ ኦፍ ዘ አሮ ኢፍ ዊ ኮንሲደር ዘ አርከር ፕላስ አሮ አስ አይዞሌትድ ሲስተም። ለምሳሌ አርከሩና አሮ ያሉበትን እንቅስቃሴውን ያከናወኑበትን ሲስተም ምንድን አይዞሌትድ ሲስተም ነው ብለን ከሄድን ናው ሊነር ሞመንተም ኢዝ ኮንዘርቭድ ማለት ነው አይደል? የስ ዘ ቶታል ሞመንተም ኦፍ ዘ ሲስተም ኢዝ ኮንስታንት ዛት ሚንስ ሞመንተም ኢኒሻል which is equal to ሞመንተም ፋይናል። በጣም ጥሩ። ስለዚህ m1 v1 i plus m2 v2 i which is equal to m1 v1 f plus m2 v2 f why but ሁለቱም ምንድነው starts from rest ከረፍታ ስለተነሱ m1 v1 f እና ማለት ሶሪ m1 v1 i እና m2 v2 i ምን ይሆናል? ዜሮ ይሆናል ማለት ነው። ዳይሬክት እኮ ከፎርሙላው እየወሰዳችሁ ሳብስቲት ማድረግ እኮ ነው። እሺ ምን ይላል? ዘ አርከር ስታንድስ አት ረስት ኦን ዘ ፍሪክሽንለስ አይስ ኤንድ ዘ ፋየር 0.5 ኪሎ ግራም አሮ ሆሪዞንታሊ አት 5 ሜትር ፐር ሰከንድ። ስለዚህ አርከሩን ከምንድን ላይ ነበር ማለት አሮ 0.5 ኪሎ ግራም አሮ ራሱ ረፍታ ላይ ነበረ። ከዛ ግን አሮ ሂዶ ምን ሲለው ሲያርፍበት 5 ሜትር ፐር ሰከንድ ማለት 50 ሜትር ፐር ሰከንድ ከነበረበት ቦታ ሽፍት አደረገ ነው። ስለዚህ ይሄ ሙሉ ይሄ ሲስተም ይሄ ሙሉ ዜሮ ሆነ ማለት ነው። ከዛ በኋላ ኤም1 ቪ1 ኤፍ ፕላስ ኤም2 ቪ2 ኤፍ ቀረ። ስለዚህ ይሄ ዜሮ ስለሆነ ነው ዝም ብዬ ዜሮ አላደረኩት፣ ይሄኛውን ዜሮ ያደረኩት። ከዛ ቢኮዝ ዘ ኢኒሻሊ ዘ አርከር ኤንድ ዘ አሮ አርከር ፕላስ አሮ ኢዝ አት ረስት ምን ስለሆነ ረፍታ ላይ ስለሆነ ማለት ነው። ዜሮ which is equal to 60 ኪሎ ግራም ቪ1 ኤፍ ፕላስ ቪ1 ኤፍ ነው ፈልጎ የተባለው ቪ1 ኤፍ ፕላስ 0.5 ታይምስ 50 ሜትር ፐር ሰከንድ። ስለዚህ ቪ1 ኤፍ which is equal to -25 ኦቨር 60 ማይነስ 0.2 ሜትር ፐር ሰከንድ ይመጣል ማለት ነው። በጣም አሪፍ። ስለዚህ እንደዚህ አድርጋችሁ ምን ማድረግ ነው መፈለግ ነው ማለት ነው። እሺ ከዛ ቀጥለን ምንድነው የምናየው ከዚህ ቪዲዮ እንግዲህ የዚህ ቻፕተር መጨረሻ ነው የሚሆነው ኮሊዥንስ የሚለውን አይተን ይህንን ቻፕተር የሞጁሉን ቶፒክ እንጨርሳለን ማለት ነው። ሌሎችን ቪዲዮዎችን ግን የተለያዩ ቪዲዮዎችን ተጨማሪ አዲሽናል የሆኑ ቪዲዮዎችን ይጠቅሟቸዋል ብዬ የማስባቸውን ግን ልሰራላችሁ እችላለሁ። እንደገና ከዛ ውጭም የተለያዩ ኤግዛምፕሎችን እንሰራለሁ። ስለዚህ ይህን ቻናል በየጊዜው መጎብኘቶን አይርሱ እላለሁ። እንዲሁም ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ሳብስክራይብ ማድረግን አትርሱ እላለሁ። እንዲሁም ለሌሎች ልጆችም እንዲዳረስ ላይክ ሼር ማድረግን አይርሱ። ስለዚህ ለነበረን ጊዜ